አዎ ያው ቡዳፔስት ያው በጣም ከዚህ ያው ባልጠበቅነው ሁኔታ በጣም ሙቀታማ ነበረ። ያው ቢሆንም እሱን ተቋቁመን ያው 10 ሺህ ያው ወርቅ አምጥቻለሁ። አረንጓዴ ጎርፍ ደግመነዋል ከረጅም አመታት በኋላ። በጣም ነው ደስ ያለኝ። እዛ የነበረው ሁሉ ደገፊያችን ሁላ በጣም ጥሩ ስሜት ነው የተሰማቸው። ውድድሩ በጣም አሪፍ ነው እና ደስ የሚል ብቻ ነው። ጠበቅሽ ውጤት ነው ቆንጆ ነው። ያው ለጠበቅነውም ከጠበቅነውም በላይ ነው የመጣልን። በጣም ደስ ይላል። ያው ወርቅን ወስዶ አንድ ሰው እስከሆነ ድረስ ተባብረን ወርቁን ለማምጣት ነበረ ስንሰራው የነበረው። ይበልጥ ደግሞ አንድና ሁለት በመውጣታችን ደስ ብሎኛል። እኔ በእውነት በጣም ደስ ብሎኛል። እንግዲህ ያው ወርቁንም ብሩንም በተለያየ ይሁን እና እሱንም አግኝተናል። በማራቶን ቲም በወንድና በሴት ሜዳሊያውን ከወርቅ እስከ ነሐስ አግኝተናል። ያው እየጠበቅነው 100% ባይሳካም በጣም ጥሩ ነው። ምክንያቱም እዚህ በነበርንበት ጊዜ የልጆቹ ልምምድ የልጆቹ ጥንካሬ እጅግ በጣም ጥሩ ስለነበረ እንግዲህ ያንን በማየት አሁን ያልኩን እናገኛለን ብለን ነበረ። ያው 100% ባይሳካም ተሳክቶልናል። በጣም ጥሩ ነው። በጣም ደስ ብሎናል። በማራቶን ውድድር እስከ 35ኛው ኪሎ ሜትር ስትመራ የቆየችውና አቋርጣ የወጣችው ፀሐይ ገመቹ የተሰማትን ስሜትና ወርቅ የማግኘት ህልሟ በመጨናገፉ ማዘኗንም ለብስራት ቴሌቪዥን እንዲህ ስትል ተናግራለች። እና በጣም ነው ያዘንኩት በማቋረጠ። ምክንያቱም እዚህ በጣም ከባድ ስራ ነበረ። ለዛ ውድድር አይደለም ለሪከርድ የሚያበቃ ስራ ነበረ ስሰራው የቆየሁትና ባልጠበቅኩት መንገድ ነው ያ ነገር የተፈጠረው። ግን እነሱ ደግሞ እንደዚህ በመሮጣቸው እኔ በጣም ነው ደስ ያለኝ። ወጥቼ ሳለቅስ ነበረ በጣም እስከ የሚያልቅ ድረስ። ወርቁ ሲመጣ ደግሞ በጣም ደስተኛ ሆንኩ። በቃ ራሴ እንዳሸነፍኩ ነው እና ምንም አልተሰማኝም። ውድድሩን ለምን አቋርጣ እንደወጣችና በወቅቱ የነበረውን ሁኔታም በዚህ መልኩ አስረድታለች። እኔ ያሞኛል፣ አራት ሆነን ነው የቀረነ። አራት ሆነን ስንቀር በቃ በጣም እያመመኝ ነበረ። መጀመሪያም ትንሽ ወደ 30 አካባቢ ነው የጀመረኝ። እያመመኝ ስብስ በቃ እንባ እያነቀኝ ነው የወጣው። በቃ ና አይዛችሁ፣ በቃ እኔ አሞኛል እናንተ በርቱ ብዬ ነው የወጣው። እኔ ጎኔን ነው ያመመኝ፣ ባላወቅኩት መንገድ ነው ያመመኝ። ቡድን ስራ የተጀመረ ከዚህ ነው። እዚህም እንደዚህ በቡድን ነው ስንሰራ የነበረ፣ ከዚህ የጀመረ ነው። እዛ የቀጠል ነው ማለት ነው። ስራ 15 በኋላ ያው ተነግረን በኮቾቻችን ሁለት ሁለት ዙር፣ ከዛ በኋላ የቀረ ሶስት ዙሩ የራሳችሁ በራሳችሁ የሚመቻችሁ አርጉ ነው የተባለው። መጀመሪያ 17ና 18 እኔ የመራሁ እንዲያው እዛ አካባቢ ነው እግሬ ሁላ ጉዳት የደረሰኝ። ወደ 17 18 ላልፍ አካባቢ ጨርሼ ወደ ኋላ ላልፍ ነው እንደዛ አይነት ጉዳት የደረሰኝ ተይዞ ስለነበረ ውድድሩ በኋላ ለተሰንበትም ሁለት ዙር እጅጋየም ሁለት ዙር ከዛ የራሳችሁ ነው የተባለው። ለዛ ነው እንጂ ያው የተባልኩት ነው። እኛ ከማራቶን በጣም ተስማምተን ነበር ስንሰራ ነበር። አንድ ወር ከሁለት ሳምንት ነው የጀመርነው አንድ ላይ። በጣም በፍቅር ነበረ ወንድም ሴትም ስንሰራ የቆየን። ሌሎቹ ትንሽ የተለያዩ ሊሆኑ ይችላሉ እንጂ እኛ ጋር የቡድን ስራ ጥሩ ነው። ደግሞ ማራቶን ላይ ምንድን ነው የቡድን ስራ ከሌለ በጣም ከባድ ነው። ረጅም ርቀት ስለሚትሄድ ብቻ የሚሆን ነገር አይደለም። ግን እኛ በጣም ተስማምተን በፍቅር ነበረ፣ በተለይ ሴቶች ጋር ያለው ነገር እንደዛ ነበረ ስንሰራ የቆየን። ወንዶቹም በዛ ሁኔታ ነው። ግን አየሩ ትንሽ ከባድ ስለሆነ ነው እንጂ ሁሉም ኮንዲሽን ላይ ነበሩ። ሙቀቱ ይሞቅ ነበር በዛን ቀን፣ እኛ የሮጥነው ቀን በጣም ይሞቅ ነበር። ሆኖም ታግልናል፣ እግዚአብሔር ደግሞ ረድቶን ቀን። አዎ በእውነት ያው እስታሰሱን አይተ እንደሆነ ማራቶን በተለይ በወንዶቹ በጣም ብዙዎቹ አቋርጦ ነው የወጡት ውድድሩን ማለት ነው። ርቀቱን ራሱ መጨረስ አልቻሉም እና በጣም ተጽዕኖ አለው። አየሩ በጣም ከባድ ነበረ። ሌሎቹ ሲሰሩበት የነበረና እኛ እዚህ ስንለማመድ የነበረት ሁለት የተለያዩ ነገሮች ናቸው። እኛ ጋር ቅዝቃዜ ነው፣ እዛ ጋር በጣም ሞቃት ነው። ያንን ሁሉ ተቋቁሞ ይህን ማምጣቱ ከዛ የተሻለ ነው እንጂ ያነሳ አይደለም። ምክንያቱም በዛን ኦርጋን ላይ አየሩ ከኛ አየር ጋር የተቀራረበ ስለሆነ ያየን ውጤት አግኝተናል። ወርቅ በወርቅ ሆነናል። አንደኛ አንዳንድ ቦታ ላይ ቅንጅቶችም በቴክኒክ ያጣናቸውም ውድድሮች አሉ። ሙቀቱ ብቻ ብዬ ማለት አልችልም። በውድድር ውስጥ በምናይበት ማግኘት የምንገባን ሜዳሊያዎች ያጣንበት ሁኔታዎች አሉ። እንግዲህ ያው አንዱ ስታደርግ ለሌላው ጊዜ ትምህርት ይሆናል። ያንን
እንዳስልጣኝ አይተን ሁላችንም ተነጋግረን ማስተካከያ ምናደርግበት የተወሰኑ ነገሮች አሉ በስተትም የተሸነፈበት ውድድሮች አሉ በጠበቅ ነው አይደለም አሁን እንደሚታወቀው እኛ ሀገር ያው በጣም ሙቀት ካልክራሱ ከ23 ከ22 ከ24 አያልፍም እዛ ግን ወደ 37 ራሱ ገብቶ ነበር በዛ ምክንያት ይመስለኛል እግሬ ራሱ የተነሳብኝ አልገባም ሌላ ሰው ይግባ ለማለት እንትል ነበር ግን እኔ ተጋባይ ስለሆንኩ ያምና ወርቅ ስላመጣው እኔ 5000 ተሰላፍ ነኝ ብቀርም ባልቀርም ይጨመርም ይቀነስም ሰው ስለሌለ ለዛ ነው ያው መግባት አለብኝ ልጆቹ ወይ ያግዛለሁ ወይ ለራሴ እንትን ብላለሁ ብዬ ነው የገባሁት መመቼ እንጂ በጣም አሞኝ ነበር ያው ጓደኞቼ እንኳን ጥሩ ስራ ሰርተዋል ያለም ዘርፍና ንጻሃይ ያ ማዳሊያ ባይገቡን ከንቅር ይለናል ግን ደሞ አንዳንድ ሩጫ ላይ ያጋጥማል ወይ ትልቁ ነገር ወርቅ ስለሆነ ከነሱ ጋር ተጋግዘን ጥሩ ውጤት መምጣታችን በጣም ደስ ብሎኛል በሴቶች ማራቶን 35ኛ ኪሎ ሜትር ላይ ውድድሩን አቋርጣ ይወጣችሁ ጻሃይ ገመቹ መላውን ኢትዮጵያ ህዝብ በፓሪስ በሚደረገው የኦሎምፒክ ውድድር ላይ በወርቅ እንደምትከስም ገልጻለች 100% ከሳለው ነት ለመናገር በጣም ጥሩ ላይ አሁን ራሱ በጣም ጥሩ ማምጣት የሚችል ነገር ነበር ግን ኢማምስ ከሆነ ድረስ ምንም ማመጣ ነገር የለም እንጂ እግዚአብሔር ጤና ከሰጠኝ በግልም ለሪከርድ ሮጣለሁ በዚህ ለሀገሬም ደግሞ ለወርቅ ሮጣለሁ 100% እንደምሮጥ እርግጠኛ ነኝ ኦሎምፒክ ማለት ቀላል አይደለም ኦሎምፒክ ላይ ሜዳሊስት ለመግባት ጥሩ ውጤት ለማምጣት ደግሞ ጠንክረን እንሰራለን አሁን እንግዲህ ስሜቱ በጣም ደስ የሚል ነው ያው አንተ የሀገሬ ልጆች ሄዶ ሀገሬን ወክለህ ሄዶ ባለም መድረክ ላይ ከ200 በላይ የሚሆኑ ሀገሮች የሚሳተፉበት አትሌቲክስ ሻምፒዮን ላይ ተሳትፎ ጥሩ ውጤት ይዞ መምጣታቸው በጣም ደስ የሚል ነው ለጠ ገብረ ሚካኤል ባላለው ያው የአትሌቲክሶች ጉዳይ እኔ በጣም ደስ ነው ያለኝ ምክንያቱ አቃወሉ የነበረው ውጤቱን በጣም የሚያስደስት ነው ወልጊዜም ኢትዮጵያውያን ለኩራት የቆምነ ሰዎች ከሆነ ድረስ በጣም ነው ያስደሰተኝ እና ለወደፊቱም መጪ አንደኛ እንደምንሆን እርግጠኛ ነኝ ውጤቱ በጣም ደስ ብሎናል እና በጣም ኩርተናል